flash kid on the track. አንቺ ባለጋሚ እስኪል በሽካባሽን መድረኩ ያንቺ ብቻ ተከሻሽን አሳየን ከሽነ ባለጨዋ እስክስታሻ ስምሚን ዘመድ አዝማዱ መንገደኛው የሚጠብቀው አንቺን ታዲያ የም ወዳ ኋላ ወዲህ ነይ ሸጊቱ እንዳይሉብኛችን ቀብራራ እኔም እንዳልወቀስብሽ በውሸፉ ከራ ሳወድስሽ ቆይቼ ለህዝቡ ብቻዬን በወጣ ደበላንዴ አበሻዊ ለስክስታ ለዝማሪ ለዳንኪራ ውዝዋዜ ሲግደረደር አይተን እናውቃለን እንዴ እንቆቅልሽ ሆነሻልቱ ወግሉ ይዘሹ ታዲያ ምንድን ነው አኩኩሉ ሚሉትን ቢሉ አወቀን ብለው ቢራቀቁት ከሻይ ሲላገር ሙያሽን እያሉ ያዜማሉ ወዲነይ የምን ወዲያ ወዲያ ከሀገር የለት ጋራ አርጊው መታ